Yine aynı şeyleri sarıyor. Sarıyor aynı şeyleri. Sarıyor bu. Yok abi kayış mı anı yine şimdi geldi mi? Ama brand mı tala? Kristos'un ekteyim. O David, o David. Okay, this is going to be the main with us, sir, as well, sir. ሰላም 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 ወዲ የዩቲዩብ ቤተሰቦቻችን ተሰለበታችሁ እንዴት ቆያችሁ ያለን ዩኤንኤ ይመጣና በጣም ይናፈቃችሁ በጣም ጊዜ ሆኖና ዛሬ ግዲ በራፍ ቆን ይመጣ ነው በጣም ይናፈቃችሁ ለመናገር ያው አይመች ማንዳንዲ ብዙ ነገር ነበር በቃ ክርስትናው ነው ምን በቃ ምንም ቪዲዮ ለመስራት ሰዓት አላገኘም ነበር ምንም ማለት ነውና እሱ በጣም ይቅርታን ጠይቃለን በጣም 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 ይቅርታን ጠይቃለን ሰብስክራይበራችን ደግሞ 90 ሺህ ገብቷል በጣም ነው እናመሰግነው በጣም ነው እንወዳችሁ ቤተሰቦቻችን ያው ሆኖ በእናንተ ነውና በጣም ነው እንወዳችሁ በጣም ነው እናመሰግናችሁ አሁንም እንግዲህ እንደተለመደው አዲስ ፋሚሊ ካላችሁ ሰብስክራይብ ያረጋችሁ ቪዲዮአችንን ተመልከቱልን ላይክ እና ቪዲዮ ሲጀምር ሁላችንም እንደተለመደው ላይክ ላይክ ያረጋግን እንጀምር እንወዳችኋለን ምንም ማለለም እንግዲህ በጣም ነው እንወዳችሁ በጣም ነው እናመሰግነው ከበሩልን በቅርቡ ደግሞ 100 ሺህ እንደምታስገቡን አንጠራጠርም እንግዲህ ካብሮኛል ምንም ምን እንደምላላቅምና በጣም ነው እንወዳችሁ ያው እንግዲህ ከረጅም ጊዜ በኋላ ስመጣ ቻይን ስታዩኝ ምን ላደርግ ነው በጣም ይያላችሁ ያሰባችሁ እንደሆነ ይገባኛል አጫውቶ ቤተሰቦቼና እዚህ አጨገረች እና ዛሬ እስቲ ለየት ያለ ነገር ማለት ያው አብኑ ቢኖራስ የምትፈልገው ነገር አለ እኔ ደግሞ አሁን እስቲ የቻልኩ ይመስለኛል ያን ነገር ለማድረግ ይሳካልኝ አይሳካልኝ አላውቅም ያው ብቻ የለም ሞተው ምንም ቤትቻት እስቲ ወጥቼ የሚያስፈልገውን ነገር ተዟዙሬ ቢሆን ይዤ እመጣለሁ ቤተሰቦቻችን እሷን ለማስደሰት እጥራለሁ ማለት ነው በጣም በቃ እሷ ደስ ሲላት ደስ ስለሚለኝ አበ ነገራችን ላይ ያው በትዳር ስትኖሩ ደስታ በጣም ደስ ይላል በቃ ማለት እሷን ማስደሰት በቃ አንተ ላይ ነው ደስታ የምታዩት ሁላችሁም ቢሆን አጠገባችሁ ያለውን ሰው ስታስደስቱት ደስታው እናንተ ጋር ነው የሚታየውና ያው እሷን ለማስደሰት እጥራለሁ ያው የባህራ ጥቅም ቢሆን ግን እሷን ደግሞ ሞር በጣም ደስ ይላታል ብዬ ተስፋ አደርጋለሁ ድርድሩ በጣም እንዲኖራት ፈልግ ነበረ ታወራለች ይሄ እኮ ቢኖር ምናምን ትላለች እና እስቲ እሱን ነገር አብረን እናደርጋለን ምንድን ነው እናንተ የምታዩት ይሆናል ከቪዲዮ በጣም ነው የምንወዳችሁ በድጋሚ ለዚህ ፋሚሊ አዲስ ከሆናችሁ ሰብስክራይብ ላይክ ሼር በማድረግ ቀዳሚ ቤተሰብ ሁኑ እንላለን እንወዳችኋለን በጣም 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 ነው የምናመሰግነው ቤተሰቦቻችን እንግዲህ ወተናል አሁን ሆስፒታል ሄጄም ጨርሰው ጉዳይ አለብኝ በመጀመሪያ እሱን ነገር እገላለሁ ከዛ አብረን እናይ ማለት ነው ምናረገውን ነገር በደንብ እንተካከላለን አብራችሁ ይሄ እንግዲህ ቤተሰቦቻችን በመንከራተት ላይ ነን አሁን በመንከራተት ላይ ነን እንግዲህ እሷን አስደስታለሁ ይሄ ተንከራተትኩላችሁ ነው እስቲ አብረን እንቆይ ሲላታል ቢያስባለው ይችላል ታለው እንግዲህ ደስ ያለሽ ቢሆን አስባለን እንገባለን ደግሞ ሻን ሪአክሽን እንከታተላለን
ይህንን አይንሽ ላይ ሰሪ ሰሪ አይንሽ ላይ ሪምስኪ ስራ የሰራራች ጠበቅሽኝ ገበስተ አይንሽን ሰሪ አይንሽን ሰሪ ትሉ አይንሽን ሰሪ ነ በደንብ ሰሪ ሆን አቀልሽ በደንብ ሰሪ በደንብ ሳሪው ማርማሪው አታስቸኛው ቤቢ ፍተሳሪው በደንብ አንቺ አትጣም በደንብ ሳሪው ነይ አንድም ምደረብት አራምጭ እዩ ተ ተ ተ ተ አሳሪው በደንብ ነይ ሳሪው እዩ ካው ካይሽ ማለት ነው እንንቺ ንቀይ ማለት አመብራን ይጣላል ፋራሽ ኮንቺ እንዲ ነገር ላይ ክርስቶስን ይያቀመጥ ነው እንዴ እንዳለው ደቀም ችግር አለ ሲወርቆ ነው የሚያድግ ነይ ወቆ ማሪ ይቆጣ ለዚህም ብለሽ ነይ ድገልች ንቀያየ ማለት ነይ ዝም ብለሽ ዝም ብለሽ ተረምጭ ምንድነው ካልወጣው ልጅ ሳታሸግር ያለሽ አ ነይ ዝም ብለሽ ነይ ግርግዳ ነይ ዞር በ ዞር ዞር ወደዛ ወደፊት እጂ ወደፊት ወደፊት አካሄድሽ ግን ምንም አይነት የታሰረ ሰው አይመስልም። ማሬ ምን ታስብዴት ቆቆም ነው? ኦኬ። በቃ ታቀያለሽ። እሺ። እንታ? አይደለም። ቆይ ቁጭ ቆይ እንዶ። እንዱ እንደ ታሰረሽ ቁጭ ቆይ። መጣው እንዴ ቆይ? ቁጭ ላይ እዛች ጋር። ይቱ ጋር? ልጅ ዝቅ ብለሽ እየነካሽ እጂ። Thank you.
ሰማሽ? ደስታ እ? ደስታ ልብሱ ይመጣል አሁን አብሮ ታጥቢ ነበር ወደ ማጠብ ግቢ በእጅሽ ታቢ